መንግስት ለድርቅ ተጎጂዎች ለማቅረብ የገዛው 450 ሺ ሜትሪክ ቶን እህል ጅቡቲ ወደብ ደረሰ። በድርቅ ለተጎዱ ወገኖች የሚከፋፈል ስንዴ የጫኑ 10 መርከቦች ጅቡቲ ወደብ ደርሰዋል። መርከቦቹ 450 ሺ ሜትሪክ ቶን ስንዴ የጫኑ መሆናቸውን ከጅቡቲ ወደብ የተገኙ መረጃዎችን ጠቅሶ ብሉምበርግ ዘግቧል። በኤልኒኖ ክስተት ምክንያት በአገሪቱ አንዳንድ አካባቢዎች ድርቅ መከሰቱ ይታወሳል። ይህን ተከትሎም መንግስት ለተጎጂዎች የተለያዩ ድጋፎችን እያደረገ ሲሆን ወደብ የደረሰውን ስንዴም ለተጎጂዎች የሚከፋፈል ነው ተብሏል። የብሔራዊ አደጋና ስጋት ቀነሳ ኮሚሽነር አቶ ምትኩ ካሳ መንግስት ለስንዴና ምርጥ ዘር አቅርቦት ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። የኢትዮጵያ መንግስት ባለፈው ጥቅምት ወር 1 ሚሊዮን ቶን ስንዴ በጨረታ መግዛቱ ይታወሳል። በሳምንቱ መጀመሪያም 490 ሺህ ቶን ስንዴ ለመግዛት ዓለም አቀፍ ጨረታ አውጥቷል። በአሁኑ ወቅት 10.2 ሚሊዮን ሰዎች በኢትዮጵያ የምግብ እርዳታ የሚፈልጉ ናቸው። የእህል ስርጭቶችን ለማቀላጠፍ መንግስት ተጨማሪ የጭነት ተሽከርካሪዎችን እያሰማራና የእርዳታ ማከፋፈያ ማከማቻዎችንም እየገነባ መሆኑን አቶ ምትኩ ተናግረዋል። ስንዴን ገዝቶና ከወደብ በድርቅ እስከተጎዱ አካባቢዎች አጓጉዞ ለማከፋፈል እስከ 120 ቀን የሚፈሽ መሆኑ ተመልክቷል። በወደብ አካባቢ ያለውን መጨናነቅ መሰረት በማድረግም ለእርዳታ ለተገዛ ስንዴና ማዳበሪያ ቅድሚያ ተሰጥቶ እየተሰራ መሆኑንም ነው አቶ ምትኩ የተናገሩት። የዘገባው ምንጭ ብሉምበርግ ነው።